በገርጂ አማኑኤል ህብረት ቤተክርስቲያን የአገልግሎትና የህይወት ጉዞ ታሪክ ውስጥ እጅግ በጣም እጅግ ትልቅ ፋይዳ ባለው በዚህ ቀን እጅግ ትልቅ ትርጉም ባለው በዚህ ቀን ላይ የእግዚአብሔር ቃል እንደሚናገር ማለት ነው በኢየሩሳሌም አደባባዮች ላይ ቁሙ በበዓላቶቿም ሐሴት አድርጉ እንደሚል በቤተክርስቲያናችን እግዚአብሔር ባደረገው ትልቅ ትራንዚሽንና የእንግዳም እራፍ ሳቢያ በዚህ ተገኝተን የዚህ በዓል የዚህ ደስታ የዚህ ሴሌብሬሽን የዚህ ቢግ ኢቨንት ተካፋይ ስለሆንን ጌታ ስለረዳን እንደገና ለጌታ ክብር መስጠት አለብን። እንደገና ኢየሱስ ጌታ ነው። በዚህ አጋጣሚ እንኳን ደስ አለን የገርጂ አማኑኤል ህብረት ቤተክርስቲያን አባላት ፓስተራችን ነመቅዲ በዚህ የሚጋደሉ አገልጋዮች። ስለዚህ ይሄ ማህበር ከዚህም በላይ ታላላቅ ስራዎችን ለመስራት እና ፍሬ ያለውንና የሚመዘንን የእግዚአብሔርን የበጎነቱ ልክና ጥግ ሊያሳይ የሚችል አንዳች ነገር ከዚህ እንደሚወጣ ጥርጥር የለኝም። ብሩቅና ልንሰጥ በዚህ ስራ ውስጥ ለተሳተፉ በየትኛው መስክ ደግሞ እንኳን እግዚአብሔር ምክንያት አረጋችሁ ብለን ልንል ነው። በዚህ ያለነው እኔ በጣም ደስታ ተሰምቶኛል። በሁለት ጉዳይ ተልኮን ሳትጥሉ ደግሞ ዋና ያልነውን ነገር ተራሳና አድርግ እግዚአብሔር ገርጂን ለአንዴ ለመጨረሻ ስለሰጣችሁ ወዴትም ሄድ አይቻልም ስላለ ለጌታ ክብር ይሁንለት። በጣም ደስ ብሎኛል። እንኳን ጌታ ረዳችሁ። አማኑኤል እግዚአብሔር ከኛ ጋር አሜን። ዘርዬን በጣም አፕሪሼት ከማደርግበት ነገር አንዱ ከፊቱ የቆመ ተራራ ውስጥ የሚያልፍ ተነል ማየት ይችላል። ታቃላችሁ አይደል? እንኳን እግዚአብሔር ረዳችሁ። እንኳን ደስ ያላችሁ። እቺ ቤተክርስቲያን ስትጀመር በትንሹም ቢሆን አብሬያቸው ከጸለይኩኝ አብሬያቸው ከቆምኩት መካከል እንዳለው ይስማኛልና ፍነ ፍቅር ቤት ኮንዶሚኒየም ውስጥ በአዲስ አበባ ኮንቴክስት ኮንዶሚኒየም ውስጥ ቸርች መጀመር ከላይም ከታችም ሰው አለ ከጎንም ሰው አለ እዛ ውስጥ ጸሎት መጀመር አምልኮ መጀመር ኪቦርድ መጀመር አይመጣም። ዝም ብላችሁ ብታሰሉት በሰው አይምሮ አይመጣም። ግን የእግዚአብሔር መንፈስ የእግዚአብሔር ፈቃድ የእግዚአብሔር እቅድ እዛ ቦታ ስለነበር ክብር ለኢየሱስ ይሁን። እና ያቺ ምንም የማትመስል እጅ የምታክለዋ ደመና ሰማዩን እንደሞላችው የዚህም ቤት እግዚአብሔር እንደዛ ነው ያደረገው። ለዚህ ደግሞ ትልቁ ነገር አብሮ የሚሰሩ የቤተ ክርስቲያኒቱ ኢንቫይሮመንቱ የእግዚአብሔርን ስራ ለመስራት ያለው ምቹነት የሰው መሰጠት የአገልጋዮች ዋጋ ለመክፈል ቁርጠኝነት ይህንን አድርጓል። በዚህ ውስጥ ደግሞ ልዑል እጁን አክብዷል። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። ክብር ለጌታ ብቻ ይሁን። አሜን። ፓስተር ዘሪሁን አብስቶብኛል። አይ ዊሽ ከዚህም በላይ ሞር ማድረግ ብንችል። ደግሞ በጣም ባለ ራእዮች ናቸው መሪዎቻችሁ። እንግዲህ እሱ ስለሆነ ፊታችሁ እሱን ነው የምናውቀው። የገርጂ አማኑኤል ፊት ነው። ዘሪዬ ጥሩ ፊት መርጣችኋል። ቆንጆ ፊት ጥሩ አድርጎ ነው ሪፕሬዘንት የሚያደርጋችሁ። ከልቤ ነው የምናገረውን ነገር ሁሉ የምናገረው። አንዳንድ ነገሮች ካለፉ በኋላ ነው የከበሩ እንደሆኑ የሚገቡን። ሰው በጥረቱ የሚገጣጥመው የሚያምር ምንም ነገር የለም። እግዚአብሔር ራሱ ሲገጣጥም ግን ያምራል። በዚህ ጊዜ እግዚአብሔር የሰጣችሁ መሪዎች ናቸው። እግዚአብሔር ስለ እነሱ የተባረከ ይሁን። ክብር ለሱ ይሁን። እና እቺ ቤተ ክርስቲያን ደግሞ እግዚአብሔር ረድቷችሁ ለዚህ ስለደረሳችሁ ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። አሜን። በቃ በእምነት ግቡ። ፓስተር እግዚአብሔር የጀመረውን እሱ ይጨርሳል። ጥርጥርን የሚያመጣ እምነታችሁን ወደታች የሚያደርግ ነገር በሙሉ አስወግዱ። ጆሮአችሁ ለእግዚአብሔር ብቻ የተከፈተ ይሁን። እጅግ በጣም ደስ ብሎናል ከእናንተ ጋር። ዌ አር ሪጆይሲንግ። ቃል ገባለሁ ከዚህ በኋላ ባለው ጉዟችሁ ደግሞ በምንችለው መንገድ አሁን አልጋ ላይ ሁኜ ሳይሆን ቸርች ሁኜ የምችለውን አደርጋለሁ። የእኛ ህዝብ ደግሞ በጣም ይወዳችኋል። እግዚአብሔር ይባርካችሁ። ተባረክልኝ።